أكمم بابا كل جيت مكزالك يا أنت ترسيش على الكوالكو من يرق ليش على الكل جيت بارو بيت أي تعرق مي على كمانة يو سميت أبي لعل مو مكر على لو الواحد على والقدس ما جمر يسايو إذا نكت كود نقاتي زفن مسوي أوف ስብሽና ወርቅ ነው ያልከው ስነ ስርዓት ነው እዚህ እኔ እንደሌሎች ሴቶች አይደለም ክብር ያለኝ ሰው ነኝ እሺ ሱሪንም አላወልቅም ምን ልታርግ እንደሆነ ያላወቅ መሰለህ እንዴ እኔ ኮፍቀኛ ነኝ ሰው ነኝ የተከበርኩ ሰው ነኝ እሺ አርፈ ተቀመጥ የኔ እኔ ኮ ዶክተር ነኝ ማንንም እንደሱ ያልከ ሸውዳችልም እሺ አልሸወድልህ ስነ ስርዓትን ክብርን በጠብቅ ይሻላል እሺ ካልሽሽ እና ያለፈው የጾም ጊዜ ነው አትክልት ተራ ሄጄ አይ ነበርና እንደ ድንገት ሆኖ አትክልቶች ሲያወሩ ሰማው እና ወይን ብድግ ብላ ወገቧን ይዛ ትንጎራደዳለች አንቺ ማን ስለሆንሽ ነው የምትንጎራደጂው ስትባል እኔ እኮ የሰውን አይነ ነው የምመስለው ስትል አፕል እግሩን አጣብሮ አለ እኔ አለው አይደል እንደ የሰው ልብ የምመስል ሲል ሙዝ ባካቹ እንደዚህ አይነት ወሬ ነው ያሉት ምናምን ሊፋቱ የደረሱ ሰዎች በምን ምክንያት ተተው ቀድመዋል አንተ አረሰው ነካ የነካ ሰው ይልሰል እሺ ትጋምልኝ እሺ ትጋምልኝ ሊፋቱ የደረሰውሽ በምን ምክንያት ሊፋቱ ይችላል ከቤት ጀምሮ ነው እንዴ ብለህ መጣው ማለት ነው እኮ ይሉ አንተ ለምታስ ጀምሮ ተው እየተለማመደ አንድ ለማመድ ነው አይሆን ልጅ እስቲ አንዱ ለሰው አይ በላ መልሳ ለእንደዛ ነው ደምቡ አንቺም ነክ አንቺ ቀጥሎ አንቺ ነሽ ሊፋቱ የደረሰውሽ በምን ምክንያት ተስል ነው የጀመራችሁ እሺ ምን አልክ ዲያምሊስ ከመጨረሻው እስከመጨረሻው ማለት ምንክተሃላ እኮ ሊፋቱ የደረሱ ሰዎች በምን ምክንያት ተ ليكوس راينا قللاتي ماشي بلا ارسلي التر انتي ارسلي ارسلي عندي اتشرس عندي هايلي هايلي اندي سيل ايتشوالو بهلمي قچني زي ያለቹ አንበሳ ግብ ያለቹ قچني አክስቴነች ዛ ህንድ ያለ የነበረች ስፖርት ይሰራል እንደ ሰው ልጅ ማለት ነው መቃጫው ኩሻፕ በዚህ አጋጣሚ እዚህ ሀገር እንግዲህ ከቆየው ምርጫ መወዳደር ፈልጋለሁ የኢትዮጵያ ብሔራዊ ምርጫ ቦርድ መስፈርቶችን ያላሟሉ ሁለት የፖለቲካ ፓርቲዎችን ሰረዘ በፊትስ እንደው ጀማሪ ብድ ነበር አሁን ግን እየባሰበት ነው ይሄ ሰውዬ ወደ ሚዲያ መወሰድ ሳይሆን ወደ ጸበል ወደ አማኑኤል መወሰዱ ነው የሚሻለው ይሉሃል ያበዳችሁት እናንተ እብዶች እንደሆናችሁ ነው እኔ ምረዳው እብድ እንድቀና ያደረከኝ የመጀመሪያው ሰው ነህ አንተ የእብድ ተምሳሌት ነህ አሳዳጊ በጣም ጋጦጥ እንደሆነ ነው የሰማሁት ነግራችሁ ላይ ስጋ ዘመድ እናቴን እና አንተን እኩል የማየት ችሎታለኝ ሚገርም እኮ ነው በእናታችሁ አንድ ብር ጋር ግጭት ውስጥ ይገባል ምንድን ነው የሚያጋጭህ አንድ ብር ለምሳሌ ሰዎችን በጣም ይሞልጫል ይሰድባል ብሄር ተኮር ላይ ያወራል ለረዘመ አጠረ ወፈረ ለምቦጭና ይሄው እንደዚህ አፍንጫ እስኪ ዘረጠጥ ድረስ በልብተኝ ተታግበሰብሳለ ምኑንም ይሄው ነብሰጥሩ መስልክ ስለማግባት አላሰብክም ከዛ በኋላ ትዳር አስጠላኝ ምን ስለበናጋ ሹገር ላጤ ልክህን ባለፈው ተሰርቀሃል እንዴት ሰረክ በእኛ ሃይማኖት መጠራጠር መፍራት ምናምን አይፈቀድም አይጀግነው እንደው ሌላኛው ደግሞ ከስራህም እንደተባረርክ አንድ ነገሮች ይሄ ትክክል አይደለም ብዬ ስናገር በዛ ነው ያሰሩኝ እንግዲህ ይሄ ደግሞ አጨብጫቢ ወደ ሌላ ነገር ተቀየሩ ልጆች አሉ ሳልከኝ ነው አንዷ ልጄ ግን ወደ ሸረሪትነት ተቀይራለች ሰው እንግዲህ የሥራውን ነው የሚያገኘው አሸረሪት ቤቴ መጣ ባይገርማችሁ
أنا يانا قرتشي نبرنا من قالتش أنا أصل يأجي قرص عندي أرقى سرتا شرريتوا بأونا سفيو شرريتوا ما يا جينت شرريتوا جينت كم قالتشي من أبابي قالتشي أي أنيكو الناتو على نجي هندي يالو سيتي ما مي قالتشي لجيه بيته هندي متأشنا يفهن يال شرريتوا عنا አሁን ምን ላይ ነው ያለችው? ምን ምን እንደያረክላት ነው? በቤተ ከመጣሽ መቼም ትንከባከባት አለ ያስባለው ልጅ ስለሆነች። አይ ሄደች እኮ የእጅ ቅርጽ ሰራችልኝና የእጅ እንዴ ሸረሪት እንዴት እጅ ቅርጽ ልሰራለት ይችላል? አንድ እጅ እንትን ያላት እንዴ ድርት ሰራል? ተቃለይ ያዋፎቹን በመድር ላይ የነፋስ ሁሉ አይቀርም የወፎች የትነኝ የብዙ ሁሉ ድምጽ ይሰማኛል። ወሸታ የሆነ መጥፎ ሰው ዛጋ የሚያጋጥመኝ ከሆነ የሆነች ዝንብ ወጣ ወይ ትንኝ መጣ ራሱ ታወራኛለች። ወሸታ በጣም ነው ባትኑ እርግጠኛው ነኝ ምነግራችሁ ስለ ፍቅር ሲዝም ሁላችሁም በየጊዜው ያወቃችሁ ትመጣላችሁ። በፈልጉ ጆራችሁን ያዙት በፈልጉ አይናችሁን ያዙት በግድ አስገባው። ሰናይት ደህና ነሽ? ደህና ነኝ። እንደምን አለሽ ሰናይት? እግዚአብሔር ይመስገን። ሰናይት እንዴት ነሽ? ደህና ነኝ። ስራ ጥሩ ነው? ናገባክ? አይ እንደው ችግር ካለ ለረዳሽ ብዬ ነው። ችግር የለም። ችግር የለም። ምንድን ነው መሰለኝ? እዚህ ትቀጥረኛለህ? ለምን አልቀጥርሽም? እንደዛ ከሆነ ስራ ፈትነኝ እዚሁ ቀጥራለሁ። ስራ ፈትነሽ? ምን አጥበተሻል? ጽዳት። ጽዳት አጥበተሻል? ከቤተሰብ ጋር መሰሪው? ጽዳት አልኩኝ። እኮ ከቤተሰብ ጋር ነው ስለ? አይ በግሌ በግሌሽ ኮንትራክት ይወሰርሽ ነው መሰሪው? አዎ በጣም ትልልቅ ተቋማቶችን ኮንትራክት ይወሰርኩኝ ጽዳት ሰራለሁ። በጣም ከባድ ስራ ነው መሰሪው? በጣም በጣም ጎበዝ። እሺ ትዳርስ እንዴት ነው? ከየት ተገኝቶ? አሪ ጽዳት የሚሰራ ጠፋም ያገባ ማይ እንደስ እንኳን አይባልም። ስራ ይናቃል ሊባውን ዘ አይናቅም አይናቅም። አንቺ እኮ በጣም ትልልቅ ስራ ነው መሰሪው። በትክክል ምንድነው አተ ብቻ ምን ለፈልፈው? አረ ነገ የስራ ኢንተርቪው ስላለብኝ የተለማመድኩ ነው ባይ። አረ አሪፍ ነው። ምንድነው ስራው? መስተንግዶ ነው። መስተንግዶ በጣም አሪፍ። ታዲያኛ ላይ ለምን አሞክረው? አሪፍ ነው። እኛ ላይ ሞክረው። ይሞከር ይሞከር። እሺ ጤና ይስጥልኝ። ምን ልታዘዝ? ለኔ ኮኛክና ጥሬ ስጋ። አራባይ ምንድነው? ባላምስ ኮኮቦቴልኩን አካካ መናኔ ምን አገበኝ? ኮችም ቢሆን ተካቡ ያምጣልኝ አያገበኝ። ይሄን ሆቴልኛ እኮ ለኔ ያቆም ነው። እሺ ለርሶስ ምን ልታዘዝ? ለኔ ሀበሻ ቢራ ነው። አይ ቀሚስ፣ ሀበሻ ቀሚስ። እሺ ቀሚስ ፕሊስ። በእናት ሀበሻ ቀሚስ ነው አምጣለት፣ ይለብሷል። አንተ ሰው እንጀራ ላይ መቀለድ ነው? አምጣለት፣ ይለብሷል። ይሄው ኮኛኩ እዚህ ጋር አስቀምጥሎት። ለርሶ ደግሞ አብሻ ቀሚሱ ደርሷል። አረ አባዬ ምንድነው? ዲ ቀል ነው በሉኝ። ተነስበዝ እከካ። ካይኔ ወጣሽ ብለናል። ፊሽካ ላምጣልሽ እንዴ? እንዳይለቅሽ ወይ አደምወቅ። አታ ቶሎ በል ቶሎ ዘፈን ክፈትለት። አሉ የማቶጂን ከሆነ ቤድ ይሻለኛል። ይህን መልእክት ለእልዱ አድርሱልኝ። የኔ በረሮ እኔስ ብትል የኔ ቢንቢ ቀርቀሮ ነው። ለዛ ሞዛዛ ዘንብ ደደብ ደነስ ድንጋይ ራስ ቀፎ አያ አሸንዳራስ አሸንዳራስ ሄኖ አሸንዳ አንተ እንዴ የኔ ጣሳራስ የኔ ገንገበት አረ ተነሽ በእናትሽ። ትኩሳትሽ ራሱ ከፍ ብሏል እኮ። የኔ ጥፍጥፍ ተነሽ። እነሳ አልነሳ። አንተ ፍልጥ ምን አይነት ጀዝባን በእናታችሁ ቁረጠው። የአሁኑን ስለም ቁረጠው። የኔ ገጀራ ይሄ ነው ገጀራ። ሄሎ ወይ ወይ ደህና ይስጥልኝ። እግዚአብሔር ይመስገን። ደህና አብርሽ እንዴት ነህ? ደህና ነኝ ደህና እግዚአብሔር ይመስገን። በጣም ነው የምወድ አብርሽ። በዚህ አጋጣሚ ፈጣሪ ያክብርልኝ። በጣም ክብር አለኝ ለአንተ። ፕሮግራምን አያለው
በጣም ወደው ፕሮግራም ነው። እኔም ስፖርተኛ ስለሆንኩኝ በጣም መከታተለው ፕሮግራም ነው አብርሺ። እሺ አለቅ። እና አንድ አንድ ነገር ላዋይ ነበር ይደውልኩት። እሺ ማን ልበል? አንተና ራቡ ብሩክ ብሩክ ይባላል አብርሺ። እሺ እና ስፖርት ቤት አለኝ እና ያው መተ እኔ ጋር እንድሰራ ነው። የት ነው? ወደ አያት አከባቢ። አያት ምን የሚባል ቤት? ቤኪ የሚባል ቤኪ ቤኪ ቤኪ። አዎ ኦኬ። እና አሰራራችንን መተ ብታየው ደስ ይለኛል። ልዩ ነው፣ ብዙ አይነት አሰራር አለውና የሚሰራው በሱፍ ነው። ሱፍ ተለብሶ ነው የሚሰራው። አራባክ። አዎ ምን እንደሆነ እንትን ነው፣ ወጣ ያለ ነው። ከሌላው ስፖርት ቤቶች ለየት የሚያደርገኛ ይሄ ሸራጫማ ምናምን ይሄ ኢቱክሱም አይደለም እኛ ጋር። እና በሱፍ ከረባት ተደርጎ ምናምን ያው በላብም ይወጣል። ብቻ እናወራለን አብርሺ ባካል። አይ እንደዛ ከሆነ አሪፍ። ለየት ያለ ነገር አለ? ለየት ያለ ነው። ሰርተታቃለ እንደዚህ በሱፍ በቆዳ ጫማ? አይ ጭራሽ ሰርቻለሁ እኮ። ይሄ ነው ለየት የሚያደርገው የኛን ስፖርት ቤት። ኦኬ ፎቶሽ ምናምን ትልክልኛለህ ለቀረጻ? ምናልባት ይሆናል የሚለውን ለማየት ከዛ ከሆነ ነገ መስራት እንችላለን። እሺ እሺ ብሩክ። አዎ ተጫም ስላል ቀረጽኩኝ መስራት እንችላለን። ያው እኔ ራሴ አክሮባት እችላለሁ። ለምሳሌ አየር ላይ 5 ደቂቃ ምናን ቆያለሁ። አይቺ ሳክስናት። አረ ታይኛለህ አብርሺ። ቀልድ ይቅርና ቁም ነገር ከሆነ ቁም ነገር ነው አብርሺ። የምሬን ነው። 5 ደቂቃ ሰው አየር ላይ ልቆየች? 5 እኮ ነው ያልኩ እኮ። ይሄ ነው ለየት የሚያደርገኝ። በአካል ብታይ ደስ ይለኛል። የአራዳ ልጅ እንኳን ደህና መጣሽ። ዌልካም ቱ ብሪዝን ብሬክ። ዌልካም ዌልካም። እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁኝ። ግዴታ ነው የሆነ ዘፈን ዝፈን። አዎ ዘፈን ዝፈን ብትሆኝ። እኔ ዘፈን አልችልም ምሪ። አስለቃሽ ነበርኩኝ ላላልቅስ። ወይኔ እባክህ ምኖ ጋን የለው በእናታችሁ። አረ እጅን አውርድ እባክህ። እውነትም አስለቃሽ። እሺ የሻማንታ እንዴ? የምን ሻማ ነው የምትሉኝ? ሻማ ይዣለሁ። ሻማ ይዣለሁ።